سلام يهك أنا زينك مشانو يالتو وانو أنا زينوج بأوروميا كلل شجر كتماه قوتنا چو تبلو باسترا درون دي فرسو كتو سنو بيتو شكاربت يازا يهزب توكيوش مكربيت عبالات ياكيان سو مكربيتو زاري توات باكا هيدو مدبن ياسب سبا يا فيدرال منغست يهولت شاسرامس بجت آمد ياسرا فساس أمن بتمل كتا كابالاتو لتنسو تياكيوش تقلا منستر عبي يهمد ياسا توتم من لاشنا مابرار يدمتوال بازي هو وقت كاكرابو تياكيوش مكاكل بأوروميا كلل شجر كتماستر در هقوتنا چو تبلو كمي فرسو جنباتوش كارت يايزو يتنساو تياكي جنب بتال كوية تبالوت يمكر بيتو عبال بانسو تياكي باد ديسا عبالنا شاكر كتما يتكهيد بالو هقو تنتن يماستكا كلر مجاكا قل سابوش بيت بتجماري يهيمانو تاكو عماتن بمفرسات شو وداق جت عمرتو يزيقو تشيوت اندال لفنا لمقباباتوش مفتراتشو ناستو سوال يمنقست كتير مجان بتامل كتم تكتيون تياكي لتقلي منستر واقر بوال سلونم بيد رجال اللي يمنقست عمرار هقو تقنباتا سقان بايا كمملكتنا زاري لالاس فلاقي واقع كماس كفل اندوم يزيقوش الريتم كميتفا لمن بوقتو ماسكو مالتجادة بزيقو الدايلاي تتاياك انتن لماسفل من يتسران بتجمارين بيت فرس باتشو نايتفلاك دلو زيقوش اندوم يامانو تتاقوامات اتافانتاس من دنو ሌላኛው ጥያቄ አነሱ ዶክተር ደሳለኝ ጫኔ ሲሆኑ ቤታቸው ፈርሶ የተፈናቀሉ የተባሉትን ሰዎች በተመለከተ እንደሚከተለው አስተያየታቸውን አቅርበዋል። ከ200 ሺህ በላይ ሰዎች ወይም ዜጎች በመንግስት ቤታቸው ፈርሶ ጎዳና ላይ ወድቋል። እንደ ብልጽግና ሹማምንት አባባል ህጋዊ ደሃ ተደርጓል። ዶክተር አቢይ በበኩላቸው በሰጡት ምላሽ ጉዳዩ በዋናነት የሸገር ከተማ እንደሆነ ከዛም ካለፈ የኦሮሚያ ክልል ጉዳይ እንደሆነና በዛ በኩል ለባት ማግኘት ያለበት ነገር እንደሆነ ገልጿል። ስራውን በሚመለከት ግን ኢትዮጵያ ውስጥ በሁሉም ከተሞች እየተከናወነ እንደሆነ እንደሚከተሉ አብራርተዋል። ሸገር ከተማን በሚመለከት ስለ ህገወጥ ቤቶች መፍረስን በሚመለከት ለተንሰው ጥያቄ ወይ ይሄ ጉዳይ ፕራይመሪሊ የሸገር ከተማ ጉዳይ ነው። ከዛም ካለፈ የኦሮሚያ ክልል ጉዳይ ነው። ያን ከተማ የሚያስተዳድረው ክልል ይመለከት ጉዳይ በዚያ ደረጃ ነው ሃንድል መደረግ ያለበት። ስራውን በሚመለከት ግን በሁሉም ከተሞች ኢትዮጵያ ውስጥ በሁሉም ከተሞች ህገወጥ ግንባታዎች ይፍረሱ የሚል ስምምነት አለ። ምክንያቱም እንደነው የዋህ የሆኑ ዜጎች አጣላ የሆኑ ደላሎች ሙስተኛ የሆኑ የመንግስት የሥራላፊዎች ተጋግዘው ተደጋግፈው የህዝብና የመንግስት መሬት እየዘረፉ ስለሆነ ባለፈው እንዳነሳሁት መሬት የህዝብና የመንግስት መሆኑ ቀርቶ የደላላ የሆነ ስለሆነ እርምጃ እንውሰድልን ፓርላማ ላይ መተጋገር ነው መሰረት የሚወሰድ እርምጃ አካል። ነገር ግን ይህ ነገር ሲሰራ የሃይማኖት ተቋማት ወይም ደግሞ ህጋዊ ሆነው የተጎዱ ሰዎች ካሉ መስተካከል እንዳለበትና ያፈረሱ አካል ይህንን ማረቅ እንዳለበት ጠቅላይ ሚኒስትሩ ገልጿል። ጉዳዩም ለጋራ ጥቅም ከሚውሉ ተቋማት ጋር የሚያጋጭ እንዳልሆነና መስተካከል ያለበትን ነገር በተመለከተም የሚከተለውን ብለዋል። ጉዳዮች ማስተካከል ማስፋት ይቻላል። ከሃይማኖት ተቋማትም ከትምህርት ቤትም ለወል ጥቅም ከሚውሉ ተቋማት ጋር የሚያጋጭ ጉዳይ ነው። ግለሰቦችም ቢሆኑ ህጋዊ ሆነው ሲያበቁ በዚህ የተጎዱ ካሉ መካሳለባቸው የዋ ዜጎች ግን በሌላ በመንሰራቸው በኮንዶሚኒየም በመናም መታየት ይችላል እንደሆነ እንጂ ተታለው ስላደረጉት የህገወጥ ስራ መካካሻ ሊሰጥ አይችልም። በዛ ሂሳብ ማየት ተቃሚ ይሆናል። ይህ ጉዳይ ገና አሁንም አልቆመም ያሉት ዶክተር አቤ ሌሎቹም ከፈረሰባቸው ሰዎች መማር እንዳለባቸው ተናግረዋል። የኢትዮጵያ ኤሌክትሪክ አገልግሎት ከብሔራዊ የኤሌክትሪክ ቋጥረቀው የሚገኙ 70 የገጠር ከተሞችን ከፀሐይ ኃይል ተጠቃሚ ለማድረግ የ5.5 ሚሊዮን ዶላር እና የ244.3 ሚሊዮን ብር የግዢ ውል ተፈራረመ። ተቋሙ የግባት አቅርቦት የግዢ ውል ስምምነቱን የተፈራረመው ኤክስጄ ግሩፕ ኮርፖሬሽን እና ሻንዶንግ ኤሌክትሪካል ኢንጂነሪንግ እና ኢኩዊፕመንት ቡድን ከተባለ ኩባንያ ጋር ነው። ከሁለቱ ተቋማት የሥራ ኃላፊዎች ጋር ስምምነቱን የፈረሙት የአገልግሎቱ ዋና ሥራ አስፈጻሚ ሽፈራው ተሊላ መሆናቸውን የሚመሩት ተቋም በኦፊሴል
ማዕከላዊ የፌስቡክ ገጹ ባወጣው መግለጫ ተቆሟል። ወጪው ካለም አቀፍ አጋሮች በተገኘ ድጋፍና በኢትዮጵያ መንግስት በጀት የሚሸፈን እንደሆነም የተገለጸ ሲሆን የመካከለኛና ዝቅተኛ ማከፋፈያዎችን ለመገንባት እንዲቻል ኩባንያዎቹ ግብአት እንደሚያቀርቡ ተገልጿል። ከሚቀርቡ ግብአቶች መካከለም የኤሌክትሪክ ገመድ፣ ሶላር ፓነልና ትራንስፎርመር የሚገኙበት ሲሆን አቅራቢው ስምምነቱ ከተፈረመ በኋላ ባሉ 6 ወራት ውስጥ እንደሚያቀርባቸው ተገልጿል። የህዝብ ተወካዮች ምክር ቤት የ2016ቱን የፌደራል መንግስት የ801.65 ቢሊዮን ብር በጀት በአብላጫ ድምጽ አጸደቀ። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ያቀረበውን የውሳኔ ሐሳብ አድምጦ በጀቱን በአንድ ድምጽ ተአቅቦ በአብላጫ ድምጽ አጽድቋል። ከጸደቀው በጀት 370.14 ቢሊዮን ብር ለመደበኛ ወጪ የተመደበ ሲሆን ለካፒታል ወጪ ደግሞ 203.44 ቢሊዮን ብር ተቀምጧል። በምክር ቤቱ ስብሰባ የተገኙት ጠቅላይ ሚኒስትር አብይ አህመድ ከነገ በስቲያ ለሚጀምረው አዲሱ በጀት ዓመት ከጸደቀው በጀት ውስጥ በመደበኛ ወጪ ከተደለደለው ከፍተኛውን ድርሻ የሚይዘው የዕዳ ክፍያ እንደሆነ የገለጹ ሲሆን ይህም የሀገሪቱን ምጣኔ ሀብታዊ ሚዛን ለመጠበቅ ከሚረዱ ነገሮች አንዱ እንደሆነ ገልጸዋል። ለመደበኛ ወጪ ከተያዘው በጀት ውስጥ 159.2 ቢሊዮን ብሩ ለዕዳ ክፍያ የተመደበ ነው። ጠቅላይ ሚኒስትሩ በምክር ቤቱ ቆይታቸው የፌዴራል መንግስት የ2015 በጀት ዓመት የሥራ አፈጻጸምን አስመልክቶ ከአባላት ለተነሱ ጥያቄዎች ማብራሪያ የሰጡ ሲሆን ከኑሮ ውድነት ጋር በተያያዘ መንግስት እንደ አቅጣጫ የያዛቸውን ሂደቶች አብራርተዋል። ከዚህ ውስጥ የገንዘብ አስተዳደር ፖሊሲውን ጠበቅ በማድረግ የገንዘብ አቅርቦትን እንዲሁም በገበያ ውስጥ የተሰራጨውን ገንዘብ መቀነስ አንደኛው እንደሆነ አስታውቀዋል። እንዲሁም ከባንክ ውጪ የሚንቀሳቀሰውን ሀብት መቆጣጠር ላይም ጥረት ማድረግ ይገኝበታል ብለዋል። ሌላኛው መንገድ የአቅርቦት ሰንሰለትን መጨመር እንደሆነ የገለጹት ጠቅላይ ሚኒስትሩ በተለይም የግብርናውን ዘርፍ ምርት መጨመር አንደኛው መንገድ እንደሆነ ጠቁመዋል። ይህም በአቅርቦትና ፍላጎት መካከል ያለውን ልዩነት በማጥበብ የገበያ አለመረጋጋትን ለመቀነስ እንደሚጠቅም ጠቅሰዋል። እንዲሁም ገበያቸው ዝቅተኛ የሆኑ ሰዎችን በተለያየ መንገድ መደጎም ላይ ያለው ስራ የዋጋ ንረቱን ለመቆጣጠር ተጠናክሮ ይቀጥላል ሲሉ አክለዋል።